ከፍተኛ የውጭ ምንዛሬ ማግኛ የሆነው የቡናው ዘርፍ በተነቃቃ መንገድ እድገት እያሳየ ነው ተባለ። ይህ የተባለው የኢትዮጵያ ቡና ማህበር የተመሰረተበትን 50ኛ ዓመት ባከበረበት ወቅት ነው። ብዙን እንዳለ ተጨማሪ ያለው በዓለም ገበያ ውስጥ በርካታ ለግብይት የሚቀርቡ የግብርና የኢንዱስትሪና የነዳጅ ምርቶች ቢኖሩም ለሀገራት በከፍተኛ ሁኔታ የውጭ ምንዛሬ በማስገኘት ረገድ ነዳጅና የግብርና ምርቶች ትልቁን ድርሻ ይዛሉ። የኢትዮጵያ ቡናና ሻይ ባለስልጣን ፕሬዝዳንት ዶክተር አዱኛ ደበላ የኢትዮጵያ ቡና ማህበር 50ኛ ዓመት የኢዮቤልዩ ክብረ በዓል ላይ እንደገለጹት ቡና ከነዳጅ ቀጥሎ ከፍተኛ የውጭ ምንዛሬ ማግኛ ዘርፍ መሆኑን ጠቁመዋል። ቡና በዓለማችን ተወዳጅና ተመራጭ መጠጦች ውስጥ አንዱ ሲሆን ከነዳጅ ቀጥሎ በከፍተኛ ደረጃ ኢኮኖሚን የሚዘውርና የሚያነቃቃ ሰብል ነው። ቡና ለሀገራችን የውጭ ምንዛሬ ግኝት የአንበሳው ሚና የሚጫወት ሰብል ሲሆን ከዚህ በተጨማሪ ለዘመናት የቆየውን ማህበራዊ ግንኙነታችንን ከማጠናከር አንጻር ሰፊ ሚና እየተጫወተ የሚገኝ ነው። በተለይ ከአራት ዓመታት ጀምሮ እየጨመረ የመጣው የቡና ወጪ ንግድ ገቢ ለሀገሪቱም ሆነ በዘርፉ ለተሰማሩ ማናቸውም ዜጋ ተስፋ የሚያለመልም ሆኖ ተገኝቷል። ባለፈው 2014 በጀት ለመጀመሪያ ጊዜ የተገኘው ገቢ ከዛሬ 20 ዓመት ከነበረው 165 ሚሊዮን ብር ጋር ሲነጻጸር 1.2 ቢሊዮን ዶላር በላይ የሆነ ጭማሪ እንደተገኘበት ያመላክታል። ኢትዮጵያንና ግብርናን ለይቶ ማየት አይቻልም ያሉት የግብርናው ሚኒስቴር ሚኒስትር ዶክተር ግርማ አመንቴ፣ ነገር ግን ዘርፉን በአግባቡ መጠቀም ባለመቻላችን የገበሬው ኑሮ ከእጅ ወደ አፍ መሆኑን ተናግረዋል። ሁላችንም እንደምታውቁት የግብርና ስራዎች በበርካታ ክፍለ ዘመናት የኢትዮጵያ ሕዝቦች ዋና መተዳደሪያ ከመሆኑም በላይ ለሀገሪቱ ፖለቲካዊ፣ ኢኮኖሚያዊ እና ማህበራዊ ሕይወት መሰረት ነው። ስለሆነም ግብርናና ኢትዮጵያና ግብርናን ነጣጥለው መመልከት ከቶ አይቻልም። ኢትዮጵያ ባላት የተፈጥሮ ሀብትና ተስማሚ አየር ንብረት ክረምት በጋ ከሚፈሱ የውሃ አካላት ታላላቅ የተፈጥሮ ደንና ተራሮች፣ በርካታ ሰብል እና ቅመማ ቅመሞች፣ የእንስሳትና አሳ ሀብት፣ የተፈጥሮ ማዕድናት፣ ሰርቶ ማይታክት ታታሪና ጠንካራ አርሶና አርብቶ አደሮችን ቆጥረን ከማንዘልቃቸው ሀብቶቻችን መካከል የሚጠቀሱ ናቸው። ሆኖም ግን እነዚህን ሀብቶቻችንን በአግባቡ ባለመጠቀማችን እና ምርትና ምርታማነታችንን በሚፈለገው መጠን ማሳደግ ባለመቻላችን ለበርካታ ዘመናት የሀገራችን አርሶና አርብቶ አደሮች ኑሯቸው ከእጅ ወደ አፍ የዘለለ እንዳልነበረ ሁላችንም የምናውቀው ነው። ከግብርናው ዘርፍ ለሀገራችን ከፍተኛ የውጭ ምንዛሬ ማግኛ የሆነውን የቡና ዘርፍ በተነቃቃ መንገድ እድገት እንዲያሳይ የኢትዮጵያ ቡና ማህበር ትልቅ ስራ ሰርቷል ያሉት ደግሞ የኢትዮጵያ ቡና ማህበር የቦርድ ፕሬዝዳንት አቶ ደሳለኝ ጀና ናቸው። ሀገራችን ኢትዮጵያ የአረቢካ ቡና ለዓለም ያበረከተችው ስጦታ ቢሆንም አገራችን ደግሞ ከዚህ ያለፈ ትርጉም አለው። ይኸውም ቡና መለያችን፣ ቡና ማህበራዊ ኑሯችን እና ዋነኛው የውጭ ምንዛሬ ምንጫችን ሆኖ ለዘመናት ዘልቋል። በዚህ መሰረት ዛሬ የ50ኛ ዓመት የምስረታ በዓሉን የምናከብርለት የኢትዮጵያ ቡና ማህበር ቡናችን በዓለም ገበያ ተገቢውን ስፍራ እንዲያገኝ ጥረት ካደረጉ ተዋንያን መካከል ግንባር ቀደም ነው። ይህ አንጋፋ ማህበር በግማሽ ምዕተ ዓመት ጉዞው የሀገራችን የውጭ ምንዛሪ ግኝትና የኤክስፖርት መጠን እንዲያድግ ወሳኝ ሚና ሲጫወት ቆይቷል። የኢትዮጵያ ቡናና ሻይ ባለስልጣን ፕሬዝዳንት ዶክተር አዱኛ ደበላ ማህበሩ ከተመሰረተበት ጊዜ ጀምሮ በየጊዜው የቡናውን ዘርፍ በመደገፍ እየተወጣው ሚና ትልቅ ነው ብለዋል። ቀደም ሲል የኢትዮጵያ ቡና ላኪዎች ማህበር በሚል የሚታወቀውና አሁን ስያሜው ቀይሮ የኢትዮጵያ የቡና ማህበር በሀገራችን የቡና ግብይት ታሪክ ውስጥ ጉልህ የሆነውን ድርሻ ይወስዳል። ማህበሩ ከተቋቋመበት ዓላማ አንጻር ባለፉት 50 ዓመታት ውስጥ
የተጫወታቸው ሚና ሚናዎች በቀላሉ ዘርዝሮ ለመስጠት ጊዜው ሁኔታውም የሚገድል ቢሆንም የኢትዮጵያ ቡና በሀገር ውስጥም ሆነ በዓለም አቀፍ ደረጃ እንዲታወቅ ለማድረግ የሄደበት ርቀት አሁን ለደረስበት ደረጃ መሰረት የጣለ ነው። ይህ አንጋፋ ማህበር ከተቋቋመበት 1961 ጀምሮ ዘርፉን ለማሳደግ በርካታ ተግባራትን ከማከናወን ባሻገር ዘርፉ ወደ ላቀ ደረጃ እንዲደርስ ያስቻሉ የቡና ቤተሰቦችን ማፍራት የቻለ ማህበር ነው። የኢትዮጵያ ቡና ማህበር ላለፉት 50 ዓመታት በርካታ ውጣ ውረዶችን ቢያሳልፍም የኢትዮጵያን ቡና በዓለም ለማስተዋወቅ በርካታ ስራዎችን አከናውኗል። ለዚህም አብረውት ዘመናትን ለተሻገሩ አጋሮቹ የእውቅና ሰርቲፊኬትና ምስጋናውን አቅርቧል። በመርሃ ግብሩ መጨረሻም የኢትዮጵያ ቡና ማህበር ስራዎቹን ለማሳደግ ከንብ ኢንተርናሽናል ባንክ ጋር በኢኮኖሚው ለመደገፍ ከጅማ ዩኒቨርሲቲ የእውቀትና የቡና ጥራትን ለማሳደግ እንዲሁም የምርምር ስራዎችን በጋራ ለመስራት ከዩኒቨርሳል ሰርቪስ ጋር በዓለም ለማስተዋወቅ የፊርማ ስነስርዓት አከናውነዋል።